سلام دينات زاري منيو adjoint and determinant يميلونو مجرشالي exercise 4.10 نسارالن ودا exercise كميداتشن بفيت activity 4.10 نسارتن ندازيو definition وچالو نسول كي example غارغان نسارالن private 4.10 مندن ميلو let A is equal to A matrix A يهن تساتونا then find determinant determinant كازي بفيت اندهتنا منسارو two by two kona kalanu determinant la magnet katata cross cross argan makananas no nagar gin 3 ba 3 kona ihenin mejemerya min magnet yallebin cofactor malata lebiz bandenyaw ro tetekmen cofactoru ba cofactoru tetekmen lemsale bezinyaw ro tetekmen determinantu magnet ichilala malata no selezi yezinaw la magnet min inadergalle malata no 1 times and negative 1 the power of ziga ichi c11 malaterli selezi min inadergalle malatno nezi ulettun row 1 column 1 lay yallon endezi inadergna negative 1 the power of row 1 column 1 plus 1 2 no malatno times again 4 sibaza 1 4 no ka 4 lay 4 sikennes 3 sibaza 2 6 sint hone negative 2 malat negative 2 ሲደመር እንላለን እንደገና 1 ሲባዛ ነጌቲቭ 1 ዘ ፓወር ኦፍ 3 ማለት ነው ይሄኛው የሚሆነው ምክንያቱም ሮ እዚህ ጋር ማለት ይቺኛው ማለት ሮ 1 ኮለመን 2 ነው ስለዚህ 2 plus 1 ስንት ነው የሚሆነው 2 plus 1 3 ነው የሚሆነው ስለዚህ እዚህ ጋር ምን ይቀራሉ ይሄ ሁለቱ ከጠፋ 3 ሲባዛ 1 3 ነው so 2 ሲባዛ 3 6 ስለዚህ 3 ሲቀነስ 6 ስንት ነው ኔጌቲቭ 3 ማለት ነው ስለዚህ እዚህ ጋር ታይምስ ኔጌቲቭ 3 ፕላስ 2 ኢንቱ ኔጌቲቭ 1 ዘ ፓወር ኦፍ ኤ 4 ነው ታይምስ እዚህ ጋር ስንት ማለት ነው ሮ 1 እና ኮለመን 3 አጥፍተን ማለት ነው አንዱን ሮ ኮፋክተሩን ከሰራን በቂ ነው ማለት ነው ስለዚህ 3 ሲባዛ 2 6 6 ሲቀነስ 2 ሲባዛ 4 8 ማለት ስንት ኔጌቲቭ 2 ማለት ነው ስለዚህ እዚህ ጋር ኔጌቲቭ 2 ይሆናል ማለት ነው ይሄን ስናበዛ ኔጌቲቭ 1 ዘ ፓወር ኦፍ 2 ማለት ፖዚቲቭ 1 ነው 1 ታይምስ ኔጌቲቭ 2 ኔጌቲቭ 2 ይሆናል ፕላስ እዚህ ጋር ኔጌቲቭ 1 ዘ ፓወር ኦፍ 3 ማለት ስንት ነው ኔጌቲቭ 1 ነው የሚሆነው negative 1 times negative 3 ስንት ይሆናል positive 3 ማለት ነው positive 3 ይሆናል እንደገና እዚህኛው ጋር ደግሞ negative 1 the power of 4 ማለት 1 ነው 1 times 2 2 ነው 2 times 2 4 plus 4 እንላለን ማለት ነው እዚች ጋር እቺ ማይነስ ነች አለ እቺኛው ማለት ነው እዚህ ጋር ፕላስ ያው ማይነስ ነው ማድረግ ያለብን ምክንያቱም ይሄን እንደምታት እቺ ኔጌቲቭ 2 ነች ስለዚህ 2 ታይምስ ኔጌቲቭ 2 ኔጌቲቭ 4 ነው ስለዚህ ኔጌቲቭ 2 ፕላስ 3 ስንት ነው ኔጌቲቭ 2 ፕላስ 3 ፖዚቲቭ 1 ነው 1 ማይነስ 4 ኔጌቲቭ 3 ማለት ነው ስለዚህ ዲተርሚናንታችን ኔጌቲቭ 3 ይሆናል ማለት ነው ኔጌቲቭ 3 ይሆናል ስለዚህ ዲተርሚናንቱን በዚህ መልኩ ነው የምሰሩት ማለት ነው እዚህ ጋር ቀደም ሰርቻለሁ 3 ነው የሚሆነው ከዛ b ላይ adjoint ነው adjoint እንዴት እንደምንሰራ አይተናል አለ መጀመሪያ ኮፋክተሩን እናገኛለን ኮፋክተሩን ስናገኝ c11ን c22ን c12ን የሁሉንም ማለት ነው እዚህን የሁሉንም ሮ ኮፋክተር ካገኘን በኋላ ኮፋክተሩን ትራንስፖዝ ማድረግ ነው እንደዛ ስናደርግ እዚህ ጋር ስለሰራሁት ይሄ ነው የሚሆነው አድጆይንት አሰራሩን ከዚህ በፊት አንድ ቪዲዮ አለ እሱን ስታይ ገባችኋል ፕራይቬት ነው እሱን ለማግኘት በዚህ ቴሌግራም አናግሩን እልክላችኋለሁ ማለት ነው ኤክሰርሳይዝ ስንት ማለት ነው ኤክሰርሳይዝ 4.9 ላይ ያለው ኦልሞስት ስለ አድጆይንት ነው በብዛት ስለዚህ እሱን ለማግኘት በዚህ አናግሩኝ እልክላችኋለሁ ማለት ነው ስለዚህ ይሄ አድጆይንቱ ይሄን ይሆናል ማለት ነው ከዛ ኤ ታይምስ አድጆይንት ኦፍ ኤ ስናደርግ
ይሄንን በዚህ ማባዛት ለናንተ ቀላል ነው። ከዚህ በፊት እንደምታውቁት ለምሳሌ ምን እናደርጋለን? ሮዋንን በዚህ ኮለመን በሁሉም እናበዛቸዋለን ማለት ነው። በዚህ በሁሉም ኮለመን ለምሳሌ አንዱን እናበዛ። እዚህ ጋር አንድ ሲባዛ ኔጌቲቭ ሁለት ኔጌቲቭ ሁለት ነው። አንድ ሲባዛ ሶስት ሲደመር ሶስት ይሆናል። አንድ ሲባዛ ሶስት ሶስት ስለሆነ ሁለት ሲባዛ ኔጌቲቭ ሁለት ኔጌቲቭ አራት ነው የሚሆነው። ይህን ስንደምረው ኔጌቲቭ ሁለት ሲደመር ሶስት ፖዚቲቭ አንድ ነው። አንድ ሲቀነስ አራት ኔጌቲቭ ሶስት ይሆናል። ስለዚህ ሮዋን ኮለመኗን ኔጌቲቭ ሶስት ማለት ነው። አሁንም ይሄንን በዚህ ነው በሮ በኮለመን ቱ እናበዛዋለን። አንድ ሲባዛ ሶስት ሶስት ነው። አንድ ሲባዛ ኔጌቲቭ ሶስት ኔጌቲቭ ሶስት ነው። ሁለት ሲባዛ ዜሮ ዜሮ ነው። ስለዚህ ዜሮ ምን ይሆናል? ዜሮ ማለት ነው። ስለዚህ እንደዚህ እያለን በሁሉም አሁን በኮለመኗን በሮዋን ከዛ ከዚህኛው ጋር እናበዛዋለን ማለት ነው። አንድ ሲባዛ ኔጌቲቭ አምስት ኔጌቲቭ አምስት ነው። አንድ ሲባዛ ሶስት ሲደመር ሶስት ነው። ሁለት ሲባዛ አንድ ሁለት ነው ማለት ነው። ስለዚህ ኔጌቲቭ ፋይቭ ፕላስ ስሪ ኔጌቲቭ ቱ ነው። ኔጌቲቭ ቱ ፕላስ ቱ ዜሮ። ስለዚህ ዜሮ ይሆናል። ከዛ በሮቱም እንደዚሁ እናበዛለን። በሮ ስሪም እንደዚሁ እናበዛለን ማለት ነው። ከዛ መጨረሻ ላይ ስናበዛው ይሄን ይመጣል ማለት ነው። እዚህ ጋር አብዝቼዋለሁ እኔ። ይሄን ታገኛላችሁ። ሮ ለሲ መልሳችን ይሄ ነው የሚሆነው። ዲም ዲ ምንድን ነው? ይሄን ያቀየረው ከዚህ በፊት ምን ብለናል? ኤ ታይምስ ቢ እና ቢ ታይምስ ኤ ማትሪክስ ላይ እኩል አይደለም። ነገር ግን ኢንቨርስ ከሆነ ኢንቨርስ ቱ ኢች አዘር ከሆኑ እኩል ይሆናሉ ማለት ነው። ወይ ደግሞ አይደንቲቲ ማትሪክስ የሚመጡ ከሆነ ሁለቱን ስናበዛ ምን ይሆናል? እኩል ይሆናሉ ማለት ነው። ስለዚህ ይሄ ኤ ታይምስ አድጆይንት ኦፍ ኤ ነው። ይሄኛው ደግሞ አድጆይንት ኦፍ ኤ ታይምስ ኤ ማለት ነው። ይሄ ማለት ቅድም ኤን በአድጆይንት ኦፍ ኤን ያበዛ ነው። አሁን ደግሞ አድጆይንት ኦፍ ኤን ይሄን አግኝተናል። ይሄንን በዚህ ከኤ ጋር እናበዛዋለን። ስለዚህ እሱም ከማን ጋር እኩል ነው የሚመጣው? ከዚህ ጋር እኩል ነው። እሱንም ስለሰራት እዚህ ጋር ማየት ትችላላችሁ። እንደዚህ ይሆናል ማለት ነው። አሁን እዚህ ጋር ምን አለን? ይሄ እዚህ ጋር ፍሮም ዩር ሪስፖንስ ኢን አክቲቪቲ 4.10 ኦብዘርቭ ዛት አድጀሰንት አድጆይንት ኦፍ ኤ ታይምስ ኤ ኢዝ ኢኳል ቱ እዚህ ጋር አድጆይንት ኦፍ ኤ ኢዝ ኢኳል ቱ አድጆይንት ኦፍ ኤ ታይምስ ኤ ኢዝ ኢኳል ቱ ዴተርሚነንት ኦፍ ኤ ታይምስ አይደንቲቲ ማትሪክሱን ማለት ነው። ምክንያቱም እዚህ ጋር አድጆይንት ኦፍ ኤ ታይምስ ኤ ስንትን ይመጣ? ይሄን ይመጣው አይደንቲቲ ማትሪክስ ስሪ ማለት ምን ማለት ነው? ዋን ዜሮ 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 ዋን ዜሮ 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 ዋን ነው አደለ? ይሄንን በስንት እናብዛው? በአድጆይንቱ በዴተርሚነንቱ በዴተርሚነንቱ አብዛው አለ በአድጆይንቱን። ስለዚህ በኔጌቲቭ ሶስት ማለት ነው እናበዛው በኔጌቲቭ ሶስት ይህን ስናበዛ ምንድን ነው የሚሆኑ? ያው ዜሮ ነው የሚሆኑ። አንድ ሲባዛ ሶስት ኔጌቲቭ ሶስት ነው። ኔጌቲቭ ሶስት ሲባዛ ዜሮ ዜሮ ነው ማለት ስለዚህ ዜሮ ዜሮ። ኔጌቲቭ ሶስት ሲባዛ ዜሮ ይህም ዜሮ ነው። ኔጌቲቭ ሶስት ሲባዛ አንድ ኔጌቲቭ ሶስት ነው። ኔጌቲቭ ሶስት ሲባዛ ዜሮ ዜሮ ነው። ኔጌቲቭ ሶስት ሲባዛ ዜሮ ዜሮ ነው። ኔጌቲቭ ሶስት ሲባዛ አሁንም ዜሮ ዜሮ ነው። ኔጌቲቭ ሶስት ሲባዛ አንድ ኔጌቲቭ ሶስት ማለት ነው። ስለዚህ ያያችኋል ከዚህ ጋር ከአድጆይንት ኦፍ ኤ ታይምስ ኤ ምን ሆነ ማለት ነው? ከአይደንቲቲ ማትሪክስ ታይምስ ዴተርሚነንቱ ጋር እኩል ይሆናል። እንደገና ከዚህኛው ጋርም እኩል ነው፣ ምክንያቱም ይህን እኩል ስለሆነ ማለት ነው። ስለዚህ ይህንን ከዚህ አክቲቪቲ ላይ ትረዳላችሁ ነው የሚለን። ሁለተኛ ኢንጀነራል ጊቭን ስኩዌር ማትሪክስ ኦፍ ኦርደር ኤን አድጆይንት ኦፍ ኤ ታይምስ አድጆይንት ኦፍ ኤ ኢዝ ኢኳል ቱ ዴተርሚነንት ኦፍ ኤ ታይምስ ኤ አይደንቲቲ ማትሪክስ ኦፍ ኦርደር ኤን ማለት ነው። ይሄ ኢዝ ኢኳል ቱ አድጆይንት ኦፍ ኤ ታይምስ ማትሪክስ ኤ ማለት ነው። ይሄ አሁን ይሄ ከዚህ ጋር አንድ ነው ማለት ነው። ተመሳሳይ ዲፊኒሽን ነው። ጀነራላይዝ ያደረገው ነው። ኤን ያደረገው ለምንድን ነው? ስኩዌር ማትሪክስ የተለያየ ነው ያለው። አይደንቲቲ ማትሪክስ ባለ ሁለት አለ፣ ባለ ሶስት፣ ባለ አራት እያለ ስለሚሄድ ይቺን ኤን አደረጋት ማለት ነው።
If a determinant of A is not equal to 0, then ይሄ ማለት ምን ማለት ነው? Determinant 0 ካልሆነ matrix ምንድነው? Invertible ነው. ስለዚህ A times determinant of A one over determinant of A times adjoint of A is equal to identity matrix ጋ እኩል ነው የሚሆነው. ይሄ ማለት ምን ማለት ነው? ይሄ adjoint of A ነው አይደል? ይሄንን አሁን ለdeterminant ማካፈል ለdeterminant ብናካፍለው ይሄ determinantታችን negative 3 ነው። ይሄን ስናካፍለው ምንድነው የሚሆነው? 0 ይሆናል 0 ነው negative 3 3 ግን ይሄ 1 1 ይሆናል ማለት ነው። ስለዚህ 1 0 0 0 1 0 እንደገና አሁንም 0 0 1 ይሆናል ማለት ነው። ከአይደንቲቲ ማትሪክሱ ጋር እኩል ይመጣል ማለት ነው። ምን ማለት ነው? adjoint of a times a ወይ ደግሞ matrix a times adjoint of a times 1 over determinant of a ካደረገን አይደንቲቲ ማትሪክሱ ነው የምናገኘው ነው። እንደገና ይሄም ያው ከዚህኛው ጋር ድራይቭ የሆነ ነው አንድ አይነት ነው ማለት ነው። this implies that a is invertible in the its inverse is given by inverse of a is equal to a over determinant of a times adjoint of a. ስለዚህ ኢንቨርስ ከዚህ በፊት ስንፈልግ በጣም እያለፋን ነበርና ምንድነው የምናደርገው? በተለይ 3 በ3 ከሆነ 2 በ2 ከሆነ የተወሰነ ሰዓት ነው የሚፈጀው። ነገር ግን ኦርደሩ የበዛ በሄደ ቁጥር ሳይዙ የማትሪክሱ ሳይዝ የበዛ በሄደ ቁጥር ለማግኘት ይከብደናል። በዚህኛው ግን በአድጆይንት ተጠቅመን የምንሰራ ከሆነ ኢንቨርሱን ለማግኘት ቀላል ነው ማለት ነው። ስለዚህ ማንኛውንም የማትሪክስ ኢንቨርስ ለማግኘት ኢንቨርቲብል የሚሆን ከሆነ 1 ኦቨር ዲተርሚናንት ኦፍ ኤ ታይምስ አድጆይንት ኦፍ ማትሪክስ ኤ ማለት ነው። እንደዚህ ካደረግን ኢንቨርሱን እናገኛለን የሚለውን በዚህ መልኩ ማየት ይችላላችሁ። ዋናው ጥቅሙ አድጆይንት ኢንቨርስ የማትሪክስን ኢንቨርስ ለማግኘት ነው ማለት ነው። ወደ የሚቀጥለው ስንሄድ ቴረም ነው የምናገኘው። ቴረም 4.6 እናያለን። ቴረሙ አሁን ያልነው ነው ፕሩፍ የሚያደርግልን። እዚህ ጋር ሌት ኤ ቢ ስኩዌር ማትሪክስ ኦፍ ኦርደር ኤን ቢሆን ዜን ኤ ታይምስ አድጆይንት ኦፍ ኤ ኢዝ ኢኳል ቱ አድጆይንት ኦፍ ኤ ታይምስ ኤ ማለት ነው። ቦታ ብናቀይረው እኩል ነው የሚሆነው ማለት ነው። እዚህ ጋር የተለያየ ማትሪክስ ከሆነ እኩል አይመጣም። ለምሳሌ ማትሪክስ ኤ እና ማትሪክስ ቢን ብናበዛ ማትሪክስ ቢን እና ኤን ከምናበዛው ጋር እኩል አይሆንም። ነገር ግን ኢንቨርስ ቱ ኢች አዘር ከሆኑ ወይ ደግሞ ኢንቨርቲብል የሚሆኑ ከሆነ ምን ይሆናል ማለት ነው? ይሄ ነገር ትሩ ይሆናል ማለት ነው። ስለዚህ ምን እናደርጋለን? አድጆይንት ኦፍ ማትሪክስ ኤ ታይምስ ማትሪክሱ ራሱ እኩል ይሆናል። ይሄን ብናዘዋዝሮ ምን ይሆናል? ኮሚቴቲቭ ይሆናል ማለት ነው። አድጆይንት ኦፍ ማትሪክስ ኤ እንደ ማትሪክሱ ኮሚቴቲቭ ነው። ስለዚህ ኤ ታይምስ አድጆይንት ኦፍ ኤ ማለት ማትሪክስ ኤ ማለት ነው። ስለዚህ እንደዚህ ይሆናል። ከዛ ኢንቨርሱ ደግሞ ምን ይሆናል? ኢንቨርሱን ለማግኘት እናደርጋለን ኢንቨርስ ኦፍ ኤ ኢዝ ኢኳል ቱ 1 ኦቨር ዲተርሚናንት ኦፍ ኤ ታይምስ አድጆይንት ኦፍ ማትሪክስ ኤ ማለት ነው። እንደዚህ ይሆናል። ሶ ማትሪክስ ኢንቨርቲብል ነው የምንለው ምን ሲሆን ነው? ኢፍ ዘ ዲተርሚናንት ኦፍ ኤ ኢዝ ኖት ዜሮ። ዲተርሚናንቱ ዜሮ ሆነ ማለት አንዲፋይንድ ነው እዚህ ጋር የሚሆነው ማለት። ስለዚህ ኢንቨርቲብል አይደለም ማለት ነው። ስለዚህ ዜሮ ከሆነ ኢንቨርቲብል አይደለም። ከዜሮ ውጭ ከሆነ ግን ማትሪክሱ ኢንቨርቲብል ነው እንላለን ማለት ነው። ዜሮ ካልሆነ ማለት ነው ዲተርሚናንቱ። ወደሚቀጥለው ስናልፍ እዚህ ኤግዛምፕል ነው የምናገኘው። አሁን ባየኑ መሰረት የዚህን ኢንቨርስ ፈልጉ ነው የሚለው። ፋይንድ ዘ ኢንቨርስ ኦፍ ኤ ኢፍ ኤግዚስት ነው የሚለን። ማትሪክስ ዴተርሚናንቱ ከዜሮ ውጭ ከሆነ ምንድን ነው እንላለን? ኢንቨርቲብል ነው ማለት ነው። የዚህን መጀመሪያ ዴተርሚናንቱ ነው እንፈልግ። ዴተርሚናንት ኦፍ ኤ ቱ ባይ ቱ ስለሆነ ቀላል ይሄን ለማግኘት። ስለዚህ ዴተርሚናንት ኦፍ ኤ ኢዝ ኢኳል ቱ 1 ታይምስ 4 ነው 4 ማይነስ 2 ታይምስ 3
6 ማለት ነው ስለዚህ determinant of a ስንት ሆነ ማለት ነው ከአራት ላይ 6 ስንቀንስ ከአራት ላይ 6 ስንቀንስ ኔጌቲቭ ስንት ሆነ ኔጌቲቭ 2 ማለት ነው ስለዚህ determinant ኔጌቲቭ 2 ሆነ ስለዚህ determinant ኔጌቲቭ 2 ሆነ ማለት ምን አለው ማለት ነው invertible ነው ማለት ነው ስለዚህ invertible ነው inverse-ን እንፈልጋለን ማለት ነው inverse-ን ለማግኘት መጀመሪያ ምን ማግኘት አለብን adjoint የዚህን adjoint ለማግኘት ደግሞ መጀመሪያ ምን ማግኘት አለብን cofactor cofactor ለማግኘት ለምሳሌ c11ን ለማግኘት ምንድነው የምናደርገው ይሄ row 1 እና column row 1 እና column 1 እናጠፋለን አራት ነች የምትቀረው ስለዚህ አራት ይሆናል c 12 ደግሞ ይሄኛው በኔጌቲቭ 2 እናበዛለን ኦድ ከሆነ የሮውን እና ኮለመኑ ስንደምረው ኦድ ከሆነ በኔጌቲቭ እናበዛለን ስለዚህ ይሄ ሲባዝ ይሄ እና ይጣፋል 3 ቀራል ስለዚህ ይሄ 1 + 2 3 ነው 3 ኦድ ስለሆነ ኔጌቲቭ 1 ዘ ፓወር ኦፍ 3 ኔጌቲቭ 1 ስለሚሆን በኔጌቲቭ 1 ያገኘነው ቫልዩ እናበዛለን ስለዚህ ያገኘነው 3 ነው 3 ሲባዝ ኔጌቲቭ 1 ኔጌቲቭ 3 ይሆናል እንደገና 3 2 1 ለማግኘት ደግሞ ይሄንን 2 ሲደመር 1 3 ስለሆነ 3 ኔጌቲቭ 1 ዘ ፓወር ኦፍ 3 ማለት ደግሞ ኔጌቲቭ 1 ነው ሶ እሱንም በኔጌቲቭ እና በዘዋለን ማለት ነው ያገኘነው ዲተርሚናንት ማለት ነው ስለዚህ ይሄንን በዚህ እናጠፋለን ማለት ነው ሮ 2 ኮለመን 1 እናጠፋለን 2 ይቀረናል 2 ከዛ በኔጌቲቭ ስናበዛው ኔጌቲቭ 2 ይሆናል ሲ 22 ማለት ደግሞ ይሄ 2 ሲደመር 2 4 ነው ኔጌቲቭ 1 ዘ ፓወር ኦፍ 4 ማለት ደግሞ ፖዚቲቭ 1 ነው ስለዚህ አሁን በኔጌቲቭ 1 እናበዛ ማለት ነው ስለዚህ ስንት ይሆናል ማለት ነው ሮ 1 ኮለመን ሮ 2 ኮለመን 2 እናጠፍተን ነው ማለት ነው አሁን ደግሞ እናገኘው ስለዚህ ሮ 2 ኮለመን 2 ስናጠፋ 1 እናገኛለን ስለዚህ adjoint of a adjoint of matrix a ምን ይሆናል ማለት ነው ይሄንን ምን ማድረግ ትራንስፖዝ ማድረግ ይሄውን ወደ ጎን 4 ኔጌቲቭ 3 ነበረ ሮ የነበረው ኮለመን ስለዚህ ይሄ ሮ 1 ነበር አለ ኮለመን 1 እናደርጋለን ማለት ነው ስለዚህ ምን ይሆናል ማለት ነው 4 ኔጌቲቭ 3 ይሄኛው ሮ 2 ነው ኮለመን 2 እናደርጋለን ማለት ትራንስፖዝ እናደርገው ስለዚህ ኔጌቲቭ 2 እንደ 1 ይሆናል ማለት ነው ይሄ እንደዚህ እናደርጋለን ማለት ነው ስለዚህ adjoint of a ይሄን ይሆናል ማለት ነው ስለ inverse of a ለማግኘት ምንድነው እናደርጋለን ያለው inverse of a ለማግኘት ምን እናደርጋለን አለ 1 over determinant of a times adjoint of matrix a ማለት ነው ምን እናደርጋለን ስለዚህ determinant of a ስንት ነው ያገኘነው ኔጌቲቭ 2 ሶ ኔጌቲቭ 2 1 ኦቨር ኔጌቲቭ 2 ስለዚህ ምን እናደርጋለን ማለት ነው 1 ኦቨር ኔጌቲቭ 1 ኦቨር 2 times determinant adjoint of a ማለት ነው ስለዚህ adjoint of a ደግሞ ስንት አገኘን 4 ኔጌቲቭ 2 ኔጌቲቭ 3 አንድ ማለት ነው ይሄን ይሆናል ማለት ነው ከዛ ይሄንን በኔጌቲቭ 1 ሁለተኛ ስናበዛው ምን ይሆናል ማለት ነው 4 ሲባዛ በኔጌቲቭ 1 ሁለተኛ ስናበዛው ኔጌቲቭ 2 ይሆናል ማለት ነው ኔጌቲቭ 2 ሲባዛ በ1 ሁለተኛ 1 ነው የሚሆነው ኔጌቲቭ 3 ሲባዛ በኔጌቲቭ 1 ሁለተኛ ፖዚቲቭ 3 ሁለተኛ ይሆናል ኔጌቲቭ 1 ሁለተኛ ሲባዛ በ1 ኔጌቲቭ 1 ሁለተኛ ይሆናል ማለት ነው ስለዚህ inverse of matrix a ስንት ይሆናል ማለት ነው negative 2 1 3 over 2 እንደ negative 1 over 2 ይሆናል ማለት ነው ስለዚህ inverse እንደዚህ ማግኘት እንደምንችል እዚህ ጋር ማየት እንችላለን ማለት በተመሳሳይ ሁኔታ እዚህ ጋር ስለተሰራ ማየት ትችላላችሁ ማለት ነው ወደሚቀጥለው ኤግዛምፕል እንሄዳለን ኤግዛምፕል 2 ላይ ኤግዛምፕል 4 ላይ ስንሄድ 3 by 3 ማትሪክስ ነው የምናገኘው መጀመሪያ የዚህን ዲተርሚናንት እናገኛለን የዚህን ዲተርሚናንት ለማግኘት ምንድነው የምናደርገው አንድ ሮውን መርጣለን ለምሳሌ ነው ይሄኛውን ሮው መርጥና ዲተርሚናንቱን
በኮፋክተር ማግኘት ይችላልው ማለት ይሄንን በሮ 3 ለምን ማለት እቺኛ 0 ስለሆነች በቀላሉ ማግኘት ስለምችልም ስለዚህ ይሄንን ለማግኘት ምን አረጋለሁ ማለት ነው መጀመሪያ ይሄንን ነው እናጠፋለሁ ስለዚህ እዚህ ኢንዲተርሚናንት ለማግኘት ይሄ c 3 1 plus c 32 plus c 33 ሆናል ማለት ነው ከዛ እዚህ ጋር እያንዳንዱን በዚህ እናበዛለን ስለዚህ c 31 ስንት ነው የሚሆነው 2 ሲባዛ 3 6 ነው 6 ሲቀነስ 4 6 ሲቀነስ 4 ስንት ነው 2 ነው ስለዚህ 2 ሲባዛ በ1 ነው ያው 2 ነው የሚሆነው ማለት ሲደመር c 32 32 ማለት ደግሞ ሮ 3 እና ኮለመን 2 ማለት ነው ስለዚህ ማን እናጠፋለን ማለት ነው ሮ 3 እና ኮለመን 2 እናጠፋለን ማለት ነው ምን እናገኛለን ይሄ ስለዚህ 1 ሲባዛ 3 3 ነው 3 ሲቀነስ 1 ሲባዛ 1 1 ነው ስለዚህ ስንት ይሆናል ከ3 ላይ 1 ስንቀንስ 2 ይሆናል ማለት ነው ይሄ በኔጌቲቭ ማብዛት አለብን ምክንያቱም 3 ሲደመር 2 ስንት ነው ኔጌቲቭ ሶስት ሲደመር ሁለት አምስት ነው ኔጌቲቭ 1 ዘ ፓወር ኦፍ 5 ማለት ኔጌቲቭ 1 ነው ሶ ኔጌቲቭ 1 ታይምስ 2 ይሆናል ማለት ነው ከዛ ሲባዛ በስንት እዚች ጋር ባለች 2 ሲባዛ 2 በዚህ እየገደልን እንሄዳለን ከዛ በዜሮ ስለምናበዛው ምንም ለውጥ አያመጣም ስለዚህ እዚህ ዲተርሚናንት ምን ይሆናል ማለት ነው 2 ሲቀነስ 4 ነው የሚሆነው ስለዚህ ኔጌቲቭ 2 ማለት ነው ዲተርሚናንት ስለዚህ ዲተርሚናንት ኦፍ ኤ ስንት አገኘ ማለት ነው ዲተርሚናንት ኦፍ ኤ is equal to negative 2 አገኘን ማለት ነው ከዛ የሚቀረን አድጆይንት ኢንቨርሱን ለማግኘት አድጆይንቱን ማግኘት አለብን አድጆይንት ኦፍ ማትሪክስ ኤን ለማግኘት ምን እናደርጋለን አሁንም ይሄ አድጆይንት ምናገኘው ምንድነው መጀመሪያ ኮፋክተርስ ነው ምናገኘው ኮፋክተር ማግኘት አለብን ኮፋክተሩን የሁሉንም ማለት ነው እዚ ኢንታይር ሮን እናገኛለን ከዛ በኋላ ትራንስፖዝ እናደርገው አድጆይንቱን እናገኛለን ከዚ ኤክሰርሳይዝ አሁን ከምንሰራው ኤክሰርሳይዝ በፊት ያለው ስለ አድቬንት እንዴት እንደምናገኝ ስለሆነ እሱን ማየት ይችላልላችሁ በቴሌግራም አናግሩኝ እዚህ ጋር የዚህኛው አድቬንቱ ስንት ይሆናል ይሄን ነው የሚሆነው ከዛ ኢንቨርሱን ለማግኘት ምንድነው እናደርጋለን ያለው ኢንቨርስ ኦፍ ማትሪክስ ኤ ኢዝ ኢኳል ቱ 1 ኦቨር 2 ዲተርሚናንት ኦፍ ኤ ታይምስ አድቬንት ኦፍ ኤን ያለው ማለት ነው እዚህ ጋር 1 ኦቨር አድጆይንቱ ስንት አገኘ ዲተርሚናንቱን ስንት አገኘ ኔጌቲቭ 2 ሶ ኔጌቲቭ 2 ማለት ታይምስ አድጆይንቱ ደግሞ ይሄ ነው ስለዚህ ይሄንን ለኔጌቲቭ 2 ማካፈል ነው በቀላሉ ስናካፈል ይሄንን እናገኛለን ማለት ነው እዚህ ላይ ስለተሰራ ማየት ትችላላችሁ ወደሚቀጥለው ስንሄድ ኤክሰርሳይዝ ነው የምናገኘው እዚህ ጋር ኢንቨርስ ማትሪክስ ኢንቨርስ የሚሆነው ምንድነው የሚለው ምን አይነት ማትሪክስ ነው ኢንቨርቲብል የሚሆነው የሚለው መጀመሪያ እናቃለን ማለት ነው እሱን ለማወቅ ምንድነው እናደርገው ዲተርሚናንቱ 0 ከሆነ ማትሪክሱ ምን አይሆንም ኢንቨርቲብል አይደለም ማትሪክሱ ግን ከ0 ውጪ ከሆነ ማትሪክሱ ምንድነው ኢንቨርቲብል ነው ማለት ነው ስለዚህ ሌት AB ስኩዌር ማትሪክስ ኦፍ ኦርደር n A is invertible if and only if the determinant of a is not zero ማለት ዲተርሚናንቱ 0 መሆን የለበትም ኢንቨርቲብል ነው ለማባል ማለት this is equivalent to saying that a is singular if and only if is the determinant of a is zero ነው ማለት ነው ስለዚህ ዲተርሚናንቱ 0 ሆነ ማለት ኢንቨርቲብል አይደለም ምንድነው ማለት ነው ሲንጉላር ነው ማለት ነው ስለዚህ ዲተርሚናንቱ 0 ከሆነ ሲንጉላር ማትሪክስ እንላለን ማለት ነው ቀጥታ ወደ ኤክሰርሳይዝ 4.10 እናልፋለን find the determinant adjoint in the inverse if exist of each one of the following matrix ነው ማለት ኤለ የተሰጠን ከኤስን ጀምር ስለዚህ ከኤስን ጀምር መጀመሪያ ዲተርሚናንቱን እንፈልጋለን ያለን ስለዚህ ዲተርሚናንት 2 by 2 ከሆነ በጣም ቀላል ነው ምንድነው የምናደርገው ዲተርሚናንቱን እዚህ ለማግኘት 1 ሲባዛ 3 ሲቀነስ 2 ሲባዛ 1 ሁለት ማለት ነው ስለዚህ ዲተርሚናንቱ ስንት ይሆናል ማለት ነው ከ3 ላይ 1 ስንቀንስ ከ3 ላይ 2 ስንቀንስ 1 እናገኛለን ማለት ነው
ስለዚህ ዲተርሚናንቱ የዚህ ማትሪክስ ዲተርሚናንት ምን ይሆናል ማለት ነው? ኤ ብለን بنሰይመው ይሄንን ኤ ብለን እንያዘው ለማስራት እንዲመቸን ማለት ነው። ይሄንን ኤ ነው ብለን ማትሪክስ ኤ ነው ብለን እንያዘው። ስለዚህ ዲተርሚናንት ኦፍ ማትሪክስ ኤ ምን ይሆናል ማለት ነው? ኤ ይሆናል ማለት 1 ነው ማለት ነው 1 ከዛ ምንድነው አድጆይንቱ ፈልጉን ያለን አድጆይንት ማለት ደግሞ መጀመሪያ ኮፋክተሩን እናገኛለን ከዛ ኮፋክተሩ ምን ማድረግ ነው ኮፋክተሩ ትራንስፖዝ ማድረግ ማለት ነው ስለዚህ c11 ለማግኘት ሮ 1 እና ኮለመን 1 አጥፍተን ነው ማለት ነው ስለዚህ 3 ማለት ነው ስለዚህ ይሄ 3 ከዛ c12 ደግሞ ይሄኛው ደግሞ ሮ 1 እና ኮለመን 2 አጥፍተን እናገኘው ስለዚህ ሮ 1 ማለት ይሄ ራሱ ነው ጠፍቷል ኮለመን 2 ማለት ደግሞ ይሄ ነው ስለዚህ 2 ትሆናለች ነገር ግን በኔጌቲቭ እናበዛዋለን ምክንያቱም ይሄ 1 ሲደመር 2 3 ነው ስለዚህ ኔጌቲቭ 1 ዘ ፓወር ኦፍ 3 ማለት ኔጌቲቭ 1 ነው ሶ ኔጌቲቭ 1 ታይምስ 2 ኔጌቲቭ 2 ማለት ነው ስለዚህ ኔጌቲቭ 2 እንደገና c 21 ሮ 2 ላይ ማለት ነው ሮ 2 ላይ ይሄ ሮ 1 ሮ 2 እና ኮለመን 1 እና አጥፍተን ነው ማለት ነው እናገኘው ይሄንን ለማግኘት ምን ይሆናል ማለት ነው ሮ 2 እና ኮለመን 1 ስናጠፋ 1 እናገኛለን ይሄንንም በኔጌቲቭ ማብዛት አለብን ምክንያቱም 2 ሲደመር 1 3 ነው 3 ኦድ ስለሆነ በኔጌቲቭ እናበዛዋለን ያገኘንም ስለዚህ ኔጌቲቭ 1 ይሆናል ሲ 22 ደግሞ ሮ 2 ኮለመን 2 እናጠፍተን ይሄን ደግሞ እናገኘው ስለዚህ ሮ 2 ኮለመን 2 እናጠፋለን ሮ 2 ኮለመን 2 ማለት ሮ 2 ይሄ ነው ኮለመን 2 ይሄ ነው ስለዚህ ስንት እናገኛለን 1 ይሄኛው በኔጌቲቭ አናበዛማ አመክያቱም አሁን ሲደመር 2 4 ነው ማለት ነው ኔጌቲቭ 1 ዘ ፓወር ኦፍ 4 ማለት ደግሞ ኔጌቲቭ 1 ዘ ፓወር ኦፍ ኢቨን ነምበር ሁሌ ምንድነው ፖዚቲቭ ስለሆነ በኔጌቲቭ አናበዛው ማለት ነው ይሄን ካገኘን በኋላ ምን አሁን አድጆይንቱን የዚህን አድጆይንት ኤሌት ኤ ብለን ይዘነው ስለዚህ አድጆይንት ኦፍ ኤ ማትሪክስ ኤ ኢዝ ኢኳል ቱ ምን ይሆናል ይሄንን ትራንስፖዝ ማድረግ ነው ስለዚህ ይሄን ትራንስፖዝ ስናደርገው ሮን ኮለመን እናደርጋለን ስለዚህ ሮ 1 ማለት ኤዚ 3 ኔጌቲቭ 2 ነው ስለዚህ ኔ 3 ምን አደርጋለሁ ወደ ታች ሮ 1 የነበረው ኮለመን 1 አደርጋለሁ ማለት ነው ስለዚህ 3 እንደ ኔጌቲቭ 2 ማለት ነው ይሄኛው ሮ 2 ነው ሮ 2 ኮለመን 2 አደርጋለሁ ስለዚህ ኔጌቲቭ 1 እንደ 1 ይሆናል ማለት ነው ስለዚህ አድጆይንት ኦፍ ኤ ምን ይሆናል ወይ ደግሞ አድጆይንት ኦፍ ለዚህ ለኤ ለማትሪክስ ኤ ማለት ነው 3 ኔጌቲቭ 1 3 ኔጌቲቭ 1 ኔጌቲቭ 2 1 ይሆናል ማለት ስለዚህ ለኤ መልሳችን 3 ኔጌቲቭ 1 ኔጌቲቭ 2 1 ይሆናል ይሄ አድጆይንት ነው ከዛ ኢንቨርሱን ፈልጉ ነው አሁን ኢንቨርስ ምን ብለናል ኢንቨርስ ኦፍ ኤኒ ማትሪክስ ለምሳሌ እዚህኛው ኤ አለ ብለናል ስለዚህ ኢንቨርስ ኦፍ ኤኒ ማትሪክስ ምን ይሆናል ኢንቨርቲብል ከሆነ ዲተርሚናንቱ ከዜሮ ውጪ ከመጣ ኢንቨርቲብል ነው እዚህ ጋር ዲተርሚናንቱን 1 ስላመጣን ይሄ ኢንቨርቲብል ነው ስለዚህ ምን ይሆናል ማለት ነው 1 ኦቨር ዲተርሚናንት ኦፍ ኤ ታይምስ አድጆይንት ኦፍ ማትሪክስ ኤ ማለት ነው የሚሆነው ስለዚህ ዲተርሚናንት ኦፍ ኤን ስንት አግኝተናል 1 1 ኦቨር 1 1 ነው ማለት ነው 1 ታይምስ 1 ታይምስ አድጆይንት ኦፍ ኤ ማትሪክስ ኤ ምንድነው የሚሆነው ይሄንን ራሱ ስለዚህ 3 ኔጌቲቭ 1 ኔጌቲቭ 2 1 ማለት ነው ይሄንን በአንድ ስናበዛው ራሱ ነው የሚሰጠን ስለዚህ ምን ይሆናል ማለት ነው 3 ኔጌቲቭ 1 ኔጌቲቭ 2 1 ይሆናል ማለት ነው ስለዚህ አድጆይንቱ እና ኢንቨርሱ እኩል ነው ማለት ነው አንድ አይነት ናቸው ስለዚህ አድጆይንቱም ኢንቨርሱም እኩል ናቸው በዚህ መልኩ መስራት ይችላልላችሁ ወደ ቢ ላይ እንሄዳለን ቢ ላይ የተሰጠንን ደግሞ ቢ ብለን እናያዘው ለመስራት እንዲመቸን ሌት ብለን ቢ ኢዝ ኢኳል ቱ ኤን ማትሪክስ ነው ስለዚህ መጀመሪያ የምንሰራው ለዚህም ዲተርሚናንቱን ለመስራት የዚህን ማትሪክስ
እኔ ለምሳሌ ሮሰሪን ነው የምመርጠው። ስለዚህ ሮሰሪን ስመርጥ ይሄ ሌላው 0 ስለሚሆን በ0 ስለማበዛው የዚህን ማትሪክ ዲተርሚናንት ለማግኘት በቀላሉ ማለት ነው ዲተርሚናንት ኦፍ b is equal to እቺን ብቻ ነው 1 times ይሄ እዚህ ጋር 1 times 1 1 ነው ስለዚህ 1 minus 2 times 0 0 ይሆናል ስለዚህ ይሄ 1 ይሆናል ማለት ነው ስለዚህ ዲተርሚናንት ኦፍ ማትሪክስ b ላይ የተሰጠን ዲተርሚናንቱ 1 ነው ማለት ነው ስለዚህ b ላይ ለተሰጠን ማትሪክስ b ብለን ለያዝነው ማለት ነው ዲተርሚናንት ኦፍ b is equal to 1 ብለን መመለስ እንችላለን ዲተርሚናንቱን አገኘን ከዛ የሚቀረን ምንድነው አድጆይንቱን አድጆይንቱን ለማግኘትም መጀመሪያ የሁሉንም የነዚህን ኢንትሪዎች ምን እናገኛለን ኮፋክተሩን እናገኛለን ስለዚህ እዚህ ኮፋክተር c11 is equal to ሮ 1 ኮለመን 1 እና ጠፍተን ነው የምናገኘው ሮ 1 ማለት ይሄ ነው ኮለመን 1 ማለት ደግሞ ይሄ ነው ስለዚህ 1 times 1 1 ነው 1 minus ምን ይሆናል 0 times 4 0 ማለት ነው ስለዚህ ከአንድ ላይ 0 ስንቀንስ 1 ነው ማለት ስለዚህ c11 1 ይሆናል c12 ደግሞ ስንት ይሆናል ይሄኛው ደግሞ ሮ 1 እና ኮለመን 2 ነው ጠፍተን ነው የምናገኘው ስለዚህ ሮ 1 እና ሮ 1 ኦልሬዲ ይሄ ጠፍቷል ሮ 2 ግን ኮለመንቱ ይሄ ነው ስለዚህ ይሄን አጠፍተን ስናይ 0 times 1 0 ነው 0 times 1 0 ነው minus 0 times 4 0 ነው ስለዚህ 0 minus 0 0 ይሆናል ስለዚህ ይሄን ይሆናል እንደገና c1 3 ይሄ ደግሞ ሮ 1 ኮለመን 3 ናጠፍተን ነው ማለት ነው ይሄኛው ደግሞ እናገኘው ሮ 3 እና ኮለመን ሮ 1 እና ኮለመን 3 ሮ 1 እና ኮለመን 3 ስናጠፋ ይሄ ይቀራል 0 times 0 0 ነው 0 minus 0 times 1 0 ነው ስለዚህ ይሄም 0 ይሆናል ከዛ c አሁን ደግሞ ወደ ሮ ስንት ሲሆን ሮ 2 ሲሆን ሮ 2 ኮለመን 1 ይሄንን ለማግኘት ደግሞ ሮ 2 እና ኮለመን 1 አጠፍተን ነው የምንፈልገው ስለዚህ 2 ሲባዛ 1 ስንት ነው 2 ሲባዛ 1 2 ነው 2 ሲቀነስ 0 times 3 0 ነው ስለዚህ ይሄ ኔጌቲቭ 2 ይሆናል ማለት ነው ለምን ለኔጌቲቭ 2 ነው የሚሆነው ነገር ግን በኔጌቲቭ ማብዛት አለብን ምክንያቱም 2 ሲደመር 1 3 ስለሆነ ኦድ ነው ማለት ነው ስለዚህ አሁን እንደገና c22 c22ን ደግሞ እናገኘው ሮ 2 እና ኮለመን 2 አጠፍተን የቀሩትን ዲተርሚናንት በመፈለግ ነው ስለዚህ ሮ 2 እና ኮለመን 2 እንድናጠፋቸዋለን ስለዚህ 1 ሲባዛ 1 1 ነው ሲቀነስ 0 ሲባዛ 3 0 ማለት ነው ስለዚህ ስንት ሆነ 1 ይሆናል ማለት ነው c 2 3 c23 ደግሞ ይሄ ደግሞ ሮ 2 እና ኮለመን 3 አጠፍተን ነው የምናገኘው ሮ 2 እና ኮለመን 3 አጠፍተን ነው የምናገኘው ይሄ ማለት ነው 1 times 0 0 ነው 0 minus 0 times 2 0 ነው ይሄ 0 ይሆናል ማለት ነው c 3 ሮ 3 ላይ ስንሄድ ደግሞ c 3 1 is equal to ይሄኛው ይሄኛው ደግሞ ምን አድርገን ነው የምናገኘው ይሄንን ሮ 3 እና ኮለመን 1 አጠፍተን ሮ 3 እና ኮለመን 1 አጠፍተን ነው ማለት ነው ስለዚህ ይሄንን ስናጠፋ ምን ይቀራል ሶ 2 ሲባዛ 4 8 ነው 8 ሲቀነስ 1 ሲባዛ 3 3 ነው ስለዚህ ስንት ይሆናል ከ8 ላይ 3 ስንቀነስ 5 ማለት ነው ስለዚህ 5 ይሆናል እዚህ ጋር c 2 c 3 2 3ቱን ደግሞ ሮ 2 እና ሮ 3 እና ኮለመን 2 አጥፍተን ነው የምናገኘው ስለዚህ ኮለመን ሮ 2 እና ሮ 3 እና ኮለመን 2 ስናጠፋ ይሄ ይቀራል 1 ሲባዛ 4 4 ነው 4 ሲቀነስ 0 4 ነው ስለዚህ እቺ ኦድ ስለሆነች ኔጌቲቭ 4 እናደርጋለን c 3 3 የመጨረሻውን ስናገኝ ደግሞ ሮ 3 እና ኮለመን 3 አጠፍተን ነው የምናገኘው ስለዚህ ሮ 3 ኦልሬዲ ይሄ የጠፋው ማለት ነው ኮለመን 3 ግን ይሄ ነው ስለዚህ 1 ሲባዛ 1 1 ነው ሲቀነስ 0 ሲባዛ 2 0 ማለት ነው ስለዚህ 1 ይሆናል ማለት ነው
ስለዚህ ይሄንን አገኘን ማለት ነው። አሁን እያንዳንዱ ኮፋክተሩን አግኝተናል። ከዛ አድጆይንቱን ለማግኘት አድጆይንት ኦፍ ቢ ለማግኘት ይሄንን ትራንስፖዝ ማድረግ ነው። ሶ አድጆይንት ኦፍ ይሄን ቀጥታ ምን ማድረግ ነው? ትራንስፖዝ ማድረግ ነው። ትራንስፖዝ ስናደርገው ምን ይሆናል ማለት ነው? አንዱ ቢ ብለን ይዘናል። ስለዚህ አድጆይንት ኦፍ ቢ ኢዝ ኢኳል ቱ ምን ይሆናል ማለት ነው? የዚህን ሮ ዋንን ኮለመን ዋን እናደርጋለን፣ ሮቱን ኮለመን ቱ፣ ሮ ስሪን ኮለመን ስሪ እናደርጋለን ማለት ነው። ስለዚህ የዚህን ምን ይሆናል ማለት ነው? ዋን ዜሮ ዜሮ፣ ይሄኛው ሮቱ ደግሞ ኮለመንቱ ይሆናል። ስለዚህ ኔጌቲቭ ቱ ዋን ዜሮ ማለት ነው። ይሄ ሮ ስሪን ኮለመን ስሪ እናደርገዋለን ትራንስፖዝ ሲሆን፣ ስለዚህ ፋይቭ ኔጌቲቭ ፎር ዋን። ስለዚህ አድቬንቱ ይሄን ይሆናል ማለት ነው። አድቬንቱ ይሄን ይሆናል። ኢንቨርሱን ለማግኘት ምንድን ነው የምናደርገው? ኢንቨርስ ኢዝ ኢኳል ቱ ኢንቨርስ ኦፍ ኤኒ ማትሪክስ ኢንቨርቲብል የሚሆን ከሆነ ፎርሙላችን ምንድን ነው? ዴተርሚነንቱን የዚህን ዋን አምጥተናል ቅድም። ስለዚህ ዴተርሚነንት አግኝተናል ማለት ነው። ስለዚህ ምን እናደርጋለን? ኢንቨርስ ኦፍ ኤኒ ማትሪክስ ማትሪክስ ቢ ኢንቨርሱን ለማግኘት ምንድን ነው የምናደርገው? ዋን ኦቨር ዴተርሚነንት ኦፍ ማትሪክስ ቢ ታይምስ ዴተርሚነንት አድጆይንት ኦፍ ማትሪክስ ቢ ነው የሚሆነው ማለት ነው። እዚህ ጋር ዴተርሚነንቱን ዋን ስላገኘን፣ ስለዚህ እዚህ ጋር ዋን ኦቨር ዋን ዋን ነው የሚሆነው። ዋን ታይምስ አድጆይንት ኦፍ ቢ ማለት ነው። አድጆይንት ኦፍ ቢ አድጆይንት ኦፍ ቢ ይሄ ምን ይሆናል ማለት ነው? በራሱ በአንድ ስናበዛው ማንኛውም ቁጥር ራሱን ስለሆነ አድጆይንቱ እና ኢንቨርስ ኦፍ ማትሪክሱ እኩል ናቸው ማለት ነው። ስለዚህ ኢንቨርሱ ተመሳሳይ ከአድጆይንቱ ጋር ይሆናል ማለት ነው። ስለዚህ ኢንቨርስ ኦፍ ማትሪክስ ቢ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ዋን ኔጌቲቭ ቱ ፋይቭ፣ ዜሮ ዋን ኔጌቲቭ ፎር፣ ዜሮ ዜሮ ዋን ይሆናል ማለት ነው። ስለዚህ ኢንቨርሱ እና አድጆይንቱ አንድ ነው። ምን ዴተርሚናንቱ ዋን የሚመጣ ከሆነ ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ወደ መጨረሻ ወደ ሲ ላይ እንሄዳለን። ሲ ላይ የተሰጠን መጀመሪያ አሁንም ዴተርሚነንቱን ነው የምንፈልገው። ዴተርሚነንቱን ለማግኘት ምንድን ነው የምናደርገው? አንድ ሮ እንመርጣለን፣ ይመቸናል፣ ዴተርሚነንቱን ለማግኘት ይመቸናል ብለን የምናስበው። ስለዚህ ለምሳሌ እኔ ይሄ ሮ የመጀመሪያውን ሮ ዋን መረጥኩኝ። ስለዚህ ምን ይሆናል? ኤ ዋን ዋን ዴተርሚነንቱ ማለት ነው። የዚህ ኤ ዋን ዋን ታይምስ ሲ ዋን ዋን ፕላስ ሲ ኤ ቱዋን ቱዋን ታይምስ ሲ ቱዋን ፕላስ ኤ ቱ ሶሪ፣ እዚህ ጋ ዋን ቱ ነው፣ ቱ ዋን ሳይሆን እዚህ ጋ ይሄን እዚህ ጋ እንደዚህ ሳይሆን በመጀመር በአንድ ሮ ከጀመርን በአንድ ሮ ነው መጨረስ ያለብን። ስለዚህ ዋን ቱ ታይምስ ሲ ዋን ቱ ፕላስ ኤ ዋን ስሪ ታይምስ ሲ ዋን ስሪ ነው የምናደርገው ማለት ነው። ስለዚህ ሮ ዋንን እንመርጫለን ያሁን። ስለዚህ ይሄ እንደዚህ እናበዛዋለን። ኤ ዋን ዋን ማለት ዋን ይቻል። ስለዚህ ዋን ታይምስ ሲ ዋን ዋን ማለት ደግሞ ይሄ እናጠፍተን እነዚህን ነው የምናገኘው። አንድ ሲባዛ አምስት አምስት ነው። ከአምስት ላይ አንድ ሲባዛ አራት አራት ነው። ስለዚህ ከአምስት ላይ አራት አንድ ማለት ነው። ስለዚህ አንድ ይሆናል። ሲደመር ኤ ዋን ቱ ሁለት ነው አይደል? ሁለት ሲባዛ ሲ ዋን ቱ ደግሞ ሲ ዋን ቱ ለማግኘት ማንና ማን ነው የምናጠፋው? ሮ ዋንን እና ኮለመን ቱን እናጠፋለን። ስለዚህ ቀሪውን እናገኛለን አቀናንሰን። ሶስት ሲባዛ አምስት አስራ አምስት ነው። አስራ አምስት ሲቀነስ ሀያ ስንት ይሆናል? ኔጌቲቭ ፋይቭ ማለት ነው። እዚህ ጋር አንድ ሲደመር ሁለት ስንት ነው? ኦድ ነው አይደለ? ኔጌቲቭ ዋን ዘ ፓወር ኦፍ ስሪ ማለት ነው። ይሄ አንድ ሲደመር ሁለት ሶስት ስለሆነ ኔጌቲቭ ዋን ይሆናል። ሶ ኔጌቲቭ ዋን ታይምስ ኔጌቲቭ ፋይቭ ፖዚቲቭ ፋይቭ ይሆናል ማለት ነው። ፋይቭ እንላለን። ፕላስ ኤ ዋን ስሪ ኤ ዋን ስሪ ኤ ዋን ስሪ ስንት ነው? እዚህ ጋር ኤ ዋን ስሪ ማለት እዚህ ጋር አንድ ማለት ነው። ስለዚህ እዚህ ጋር እቺ እናጥፋና እዚህ ጋር እናመጣለን ከዴተር ኮፋክተሩን ለማግኘት። ስለዚህ
ስንት ማለት ነው? 1 ነች። ሶ 1 ታይምስ ሲ 1 3 ደግሞ ሮ 1 እና ኮለምን 3 እና ጠፍተን እናገኘው 3 ሲባዛ 1 3 ነው። 3 ሲቀነስ 5 ሲባዛ 1 5 ነው። ስንት? ኔጌቲቭ 2 ማለት ነው። ስለዚህ እዚህ ጋር ኔጌቲቭ 2 እንላለን ማለት ነው። 1 ሲባዛ 1 1 ነው። ስለዚህ 1 ሲደመር 2 ሲባዛ 5 ስንት ነው የሚሆነው? 10 10 እዚህ ጋር 1 ሲባዛ ኔጌቲቭ 2 ኔጌቲቭ 2 ይሆናል። ስለዚህ እነዚህን ስንደምረው 1 ሲደመር 10 11 ነው። ከ11 ለ2 9 ይሆናል። ስለዚህ ይሄንን ማትሪክስ ሲ ነው ብለን ብንይዘው ዲተርሚናንት ኦፍ ማትሪክስ ሲ ስንት ይሆናል ማለት ነው? ዲተርሚናንት ኦፍ ማትሪክስ ሲ ብለው እዚህ ጋር ይሳም ሲ ሲ ብለን ብንይዘው ዲተርሚናንት ኦፍ ማትሪክስ ሲ ኢዝ ኢኳል ቱ 9 ነው ማለት ነው። ስለዚህ ዲተርሚናንቱን አገኘ ማለት ነው። ስለዚህ ዲተርሚናንቱ ከዜሮ ውጪ ስለሆነ ዜሮ ስላልሆነ ምን አለው ማለት ነው? ኢንቨርቲብል ነው ማለት ነው ይሄ ማትሪክስ። ስለዚህ እዚህ ጋር ለሁሉም አሁን ሲ 1 1 እንፈልጋለን። ለሁሉም ኮፋክተራቸውን እንፈልጋለን አድጆይንቱን ለማግኘት ማለት ነው። ስለዚህ ሲ 1 1 ኢዝ ኢኳል ቱ እዚህ ጋር ቅድም አግኝተናል ስንትን ያገኘ ነው? አንድ ነው። ሲ 1 2ንም ቅድም አግኝተናል ስንትን ያገኘ ነው? አምስት ነው። አምስት ሲ 1 3ንም አግኝተናል ቅድም ስንትን ያገኘ ነው? ኔጌቲቭ 2 ማለት ነው። ኔጌቲቭ 2 ነው ያገኘነው። ከዛ ያላገኘናቸውን እንሰራለን። ሲ 2 1 እንፈልጋለን። መጀመሪያ ሲ 2 1 ማለት ይሄንን ሮ 2ን እና ኮለመን 1 ን አጠፍተን ነው የምንፈልገው ማለት ነው። ስለዚህ ስንት ይሆናል? 2 ሲባዛ 5 ስንት ነው? 2 ሲባዛ 5 10 ነው። 10 ሲቀነስ 1 ማለት ነው። 10 ሲቀነስ 1 ስንት ነው? 10 ሲቀነስ 1 9 ማለት ነው። ስለዚህ ፖዚቲቭ 9 ነው። እዚህ ጋር 2 ሲደመር 1 3 ነው። ስለዚህ ኔጌቲቭ 1 ዘ ፓወር ኦፍ 3 ማለት ደግሞ ኔጌቲቭ 1 ነው። ኔጌቲቭ 1 ታይምስ 9 ኔጌቲቭ 9 ማለት ነው። ስለዚህ እቺ ኔጌቲቭ 9 ትሆናለች ማለት ነው። ሲ 2 ስንት ይሆናል? ይሄ ደግሞ ሮቱን እና ኮለመንቱን አጠፍተን የምናገኘው ማለት ነው። ሮቱንና ኮለመንቱን እንደዚህ እናጠፋለን። አንድ ሲባዛ አምስት አምስት ነው። ሲቀነስ አንድ ሲባዛ አምስት አሁንም ዜሮ ይሆናል ማለት ነው። ምክንያቱም አምስት ሲቀነስ አምስት ይሆናል። ከዛ የሚቀረን ማን ነው? ሲ ቱ ስሪ ሮቱን። ይሄ ደግሞ ሮቱን እና ኮለመን ስሪን አጠፍተን ነው የምናገኘው። ስለዚህ ይሄንንና ሮቱንና ሮቱ ማለት ይሄ ነው። ኮለመን ስሪ አጠፍተን ነው የምናገኘው። ምን ይቀራል? 1 2 5 2። ስለዚህ 1 ሲባዛ 1 1 ነው። ሲቀነስ 5 ሲባዛ 2 10 ነው። ከአንድ ላይ 10 ስንቀነስ ኔጌቲቭ 9 ነው። እዚህ ጋር 2 ሲደመር 3 ኦድ ነው አይደል? ስለዚህ በኔጌቲቭ 1 ይሄን ማብዛት አለብን። ስንት ይሆናል? ፖዚቲቭ 9 ይሆናል ማለት ነው። ፖዚቲቭ 9 ይሆናል። ወደሚቀጥለው ስንሄድ ሮ 3 ነው የምናገኘው። ሮ 3 ላይ እንሄዳለን ማለት ነው። ሮ ስሪ ማለት ይሄኛው ማለት ነው። ስለዚህ መጀመሪያ ሮ ሲ ስሪ ዋንን እናገኛለን። ሮ ስሪ ኮለመን ዋን። ስለዚህ ሮ ስሪንና ኮለመን ዋንን አጠፍተን እንሰራለን ማለት ነው። ስንት ይሆናል? ሁለት ሲባዛ አራት ስምንት። ስምንት ሲቀነስ አንድ ሲባዛ አንድ አንድ ነው። ስለዚህ ስምንት ሲቀነስ አንድ ስንት ይሆናል? ሰባት ማለት ነው። ይሄ በኔጌቲቭ አናበዛው ምክንያቱም ሶስት ሲደመራል ኢቨን ስለሆነ ማለት ነው። ከዛ ምን ይቀረናል? ሲ ስሪ ቱን ደግሞ እንፈልጋለን። ሲ ስሪ ቱ ማለት ሮ ስሪን እና ኮለመን ስንትን አጠፍተን ነው የምናገኘው? ሮ ስሪና ኮለመን ቱን አጠፍተን ነው የምናገኘው። አንድ ሲባዛ አራት አራት ነው። አራት ሲቀነስ ሶስት ሲባዛ አንድ ሶስት ነው። ስለዚህ አንድ ማለት ነው። ይሄ በኔጌቲቭ ማብዛት አለብን ምክንያቱም ሶስት ሲደመር ሁለት አምስት ነው። አምስት ደግሞ ኦድ ነው። ስለዚህ በኔጌቲቭ እናበዛዋለን። አንድ ሲባዛ ዋን ኔጌቲቭ ዋን ይሆናል። ከዛ ሲ ስሪ ስሪ ይሄ ደግሞ ሮ ስሪ እና ኮለመን ስሪ
ሮ ስሪን እና ኮለመን ስሪን አጠፍተን ነው የምናገኘው። ሮ ስሪ ማለት ይሄ ነው፣ ራሱ ጠፍቷል። ኮለመን ስሪ ደግሞ ይሄኛው ነው። ስለዚህ ይህንን የዚህን ዴተርሚነንት አንድ ሲባዛ አንድ አንድ ነው፣ ሲቀነስ ሶስት ሲባዛ ሁለት ስድስት ነው። ስለዚህ ከአንድ ላይ ስድስት ስንቀንስ ስንት ነው? ኔጌቲቭ ፋይፍ ማለት ነው። ስለዚህ እዚህ ጋር ኔጌቲቭ ፋይፍ ይሆናል ማለት ነው። አሁን ኮፋክተሩን ያገኘ ነው ማለት ነው። ኮፋክተሩን ካገኘን በኋላ አድጆይንቱን ለማግኘት ኮፋክተሩን ምን ማድረግ ነው? ትራንስፖዝ ማድረግ ነው ማለት ነው። ትራንስፖዝ ይህንን ትራንስፖዝ እናደርገዋለን ማለት ነው። ስለዚህ ትራንስፖዝ ስናደርገው ምን ይሆናል ማለት ነው? ይሄ ሲ ብለን ስለያዝን አድጆይንት ኦፍ ማትሪክስ ሲ ኢዝ ኢኳል ቱ ይሄ ሮ ዋን ነው አይደለ? ሙሉን ሮ ዋን ነው። ስለዚህ ይሄ ሮ ዋንን ኮለመን ዋን እናደርገዋለን ማለት ነው፣ ትራንስፖዝ ስናደርገው። ስለዚህ ምን ይሆናል ማለት ነው? አንድ አምስት ኔጌቲቭ ሁለት ማለት ነው። ትራንስፖዝ አደረግ ነው። ይሄ ሮ ዋን ነበር፣ ዋን ፋይቭ ኔጌቲቭ ቱ ነበር፣ ወደ ታች አደረግ ነው። ይሄኛውንም ሮ ዋን ሮ ቱ ነበረ፣ ኮለመን ቱ እናደርገዋለን። ስንት ይሆናል? ኔጌቲቭ ዘጠኝ ዜሮ ከዛ ዘጠኝ ማለት ነው። ዘጠኝ ይሄ ሮ ስሪ የነበረውን ኮለመን ስሪ እናደርገዋለን። ስንት ይሆናል? ሰባት ኔጌቲቭ አንድ ኔጌቲቭ አምስት። ስለዚህ አድጆይንቱ ይሄን ይሆናል ማለት ነው። አድጆይንቱ ይሄን ይሆናል። ከዛ ኢንቨርስ ኦፍ የዚህን ማትሪክስ አድጆይንት ማትሪክስ ኢንቨርሱን ለማግኘት ምንድን ነው ፎርሙላችን? ዋን ኦቨር ዴተርሚነንት ኦፍ ማትሪክስ ሲ ታይምስ አድጆይንት ኦፍ ማትሪክስ ኤ ነው የምናደርገው ማለት ነው። ይህን ስናደርግ እዚህ ጋር ምን አግኝተናል? ዴተርሚነንት ኦፍ ማትሪክሱ ስንት ነው? ናይን። ስለዚህ ይህንን ሁሉንም ለስንት ማካፈል ማለት? ለዘጠኝ ማካፈል ማለት ነው። ስለዚህ ስናካፍለው ምን ይሆናል ማለት ነው? ለኢንቨርስ ኦፍ ማትሪክስ ኤ ስንት ይሆናል? ይህ ለዘጠኝ ስናካፍለው እዚህ ጋር አንድን ለዘጠኝ ስናካፍል አንድ ዘጠነኛ ማለት ነው። ስለዚህ አንድ ዘጠነኛ ኔጌቲቭ ዘጠኝን ለዘጠኝ ስናካፍለው ኔጌቲቭ ዋን ይሆናል። ኔጌቲቭ ዋን ይሆናል። ሰባትን ለዘጠኝ ሰባት ዘጠነኛ ይሆናል። ሰባት ዘጠነኛ ከዛ አምስትን ለዘጠኝ አምስት ዘጠነኛ አምስት ዘጠነኛ ይሆናል። ዜሮን ለዘጠኝ ዜሮ ይሆናል። እዚህ ጋር ኔጌቲቭ አንድን ለዘጠኝ ኔጌቲቭ አንድ ዘጠነኛ ኔጌቲቭ ዋን ኦቨር ናይን ማለት ነው። ዜን አሁንም ኔጌቲቭ ሁለትን ለዘጠኝ ኔጌቲቭ ሁለት ዘጠነኛ ይሆናል። እንደገና እዚህ ጋር ዘጠኝን ለዘጠኝ አንድ ይሆናል። ኔጌቲቭ ፋይፍን ለዘጠኝ ኔጌቲቭ ፋይፍ ኦቨር ኔጌቲቭ ፋይፍ ኦቨር ናይን ማለት ነው። ስለዚህ ሁሉንም አገኘን ማለት ነው። እዚህ ጋር ዴተርሚነንቱን ዘጠኝ አገኘን፣ አድጆይንቱን ይሄን አገኘን፣ ኢንቨርሱን ደግሞ ይሄን አገኘን ማለት ነው። አንድ ዘጠነኛ ኔጌቲቭ ዋን ሰብን ኦቨር ናይን ፋይቭ ኦቨር ናይን ዜሮ ኔጌቲቭ ዋን ኦቨር ናይን ኔጌቲቭ ቱ ኦቨር ናይን ዋን ኔጌቲቭ ፋይቭ ኦቨር ናይን ይሆናል ማለት ነው። ስለዚህ ኤክሰርሳይዝ ፎር ፖይንት ቴንን ሁሉንም ጥያቄ ሰርተን ጨርሰናል። ኔክስት ታይም ሌላ ኤክሰርሳይዝ ዘን እንቀርባለን ማለት ነው። ማስተያየት ካላችሁ ደግሞ ኮሜንት ላይ ጻፉልኝ። መልካም ጊዜ።